ይፈሳል አብራቹ ከመጣቹ ሰው ጋር ሳይሆን ካናንተ ጋር ካልመጣ ሰው ጋር የእግዚአብሔር ስም የጸና ግንብ ነው ያስመልጣል እግዚአብሔር ይባርካል ይላችሁ ዛሬ ደግሞ እግዚአብሔር በቃሉ ይናገራል ስሙ ማምለጫችን ነው ይላችሁ ሰላም ትባባላላችሁ ሃሌሉያ
Come on.
አድርጎኛል የምትሉት ነገር እስቲ ንገሩት ሼር አርጉ ስለሰራችሁ ተነጋገሩ ይላል ስሙ ምን አረጋላችሁ በዚያ ወጥ ስሙ ምን አረጋላችሁ አስመለጣችሁ አዳናችሁ ሃሌሉያ ምን አረጋችሁ ስሙ በቃችሁ ብቻ ናት ያረጋላችሁ እስቲ ለሌላ ስሙ ሰው ሃሌሉያ ናው ቢሰዋል ለሄንም ስም ሃሌሉያ ያጨበጨበ ደስ ይላል ስትጨበጨባችሁ በሙዚቃው ጋር አይደል ስሙ ይባረክ አሜን ጥሪ የሚለዋለን እግዚአብሔር ስም ከፍ ይበል እልልታችሁ የታለ እስቲ ስሙ ይባረክ ስሙ Thank you.
ስሙ ይባረክ ብላችሁ አጨብጭባችሁ ተቀመጡ። እስኪ